17 አመታችን ነው ተኝተን አናቀም ደስተን ተደስተን አናቀም ስቀን አናቀም ድራፍት የሚባል ነገር አናውቅም ሰላም ጤና ይስጥልን ውድ የኢትዮ ሜዳ ቤተሰቦች እንደምን አላችሁ የኢትዮ ሜዳ ልዩ ጉዳይ ዝግጅት እነሆ ተጀምሯል ግንቦት 13 1983 ዓመተ ምህረት ልክ ከዛሬ 31 ዓመት በፊት ኢትዮጵያን ለ17 ዓመታት የመሩት ኮሎኔል መንግስቱ ኃይለማርያም ወደ ስልጣን መንበራቸው ላይ መለሱ ሀገር ጥለው የወጡበት ቀን ነው ዛሬው ልዩ ዝግጅታችንም በቀደመ አስተዳደር ዘመናቸው አብሯቸው በቅርበት የሰሩት የደርግ ከፍተኛ ባለስልጣናት የነበሩት ጓዶቻቸው ከዛሬ 31 ዓመት በፊት የነበረውን ሁኔታ አስመልክቶ ለታሪክ ከተበው ካስቀመጧቸው መረጃዎች የተወሰኑትን እናቀርብላችኋለን። በዚህ መሰረት የደርግ መስራችና በኋላም የሪፐብሊኮ ምክትል ፕሬዝዳንት በመሆን ያገለገሉት ኮሎኔል ፍስሃ ደስታ አብዮቱና ትዝታዬ በሚል ርዕስ ባሳተሙት መጽሐፋቸው በሌላ በኩል በደርጉ መንግስት የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ሌፍተናንት ጀነራል አዲስ ተድላ በገጠመኞች የታጀበ የህወቴ ጉዞ በሚል ርዕስ ባሳተሙት መጽሐፋቸውና በዘመኑ የፕላን ኮሚሽን ኃላፊ የማህበራዊና ኢኮኖሚያዊ ክፍሉ መሪ የነበሩት ፋሲካ ሲደልል የሻምላው ትውልድ በሚል ርዕስ ባሳተሙት መጽሐፋቸው ታሪካዊውን እለትና ክስተት እንዲሁም የተከተለውን ውጤት በተመለከተ ያቀረቡትን መረጃዎች አዘጋጅተናል ተከታተሉን ወደ ቤተሰቦቻችን ቻናላችንን ሰብስክራይብ ላይክ እና ሼር እንድታደርጉ እንድታበረቱንም ጭምር በአክብሮት እንጠይቃለን የፕሬዝዳንቱ መኮብለልና የባልደረቦቻቸው ማስታወሻ በቅድሚያም የደርጉ መስራችና በኋላም የሪፐብሊኩ ምክትል ፕሬዝዳንት በመሆን ያገለገሉት ኮሎኔል ፍስሃ ደስታ አብዮቱና ትዝታዬ በሚል ርዕስ ባሳተሙት መጽሐፋቸው ፕሬዝዳንቱ ወደ ስደት አመሩ በሚል ንዑስ ርዕስ ያሰፈሩትን እንመልከት። ማክሰኞ ግንቦት 13 የፕሬዝዳንቱ ልዩ ረዳት ሻምበል መንግስቱ ላቴ ማሰልጠኛ ጣቢያ ደርሶ ከዚያም ወደ አስመራ ደርሶ መልስ የሚበቃ ነዳጅ የሞላ 1-5 አውሮፕላን እንዲዘጋጅ ያዛል። ወደ 2 ሰዓት ገደማ ፕሬዝዳንቱ ከተመረጡ አጃቢዎች እንዲሁም ከሶስተኛ ክፍለ ጦር የመጣና የቅርብ አጃቢያቸው ከነበረው ከሻምበል ደመቀ ባንጃው ጋር በመሆን በኮሎኔል ተስፋዬ መሪነት ፖሊስ አውሮፕላን ማረፊያ በመድረስ ተዘጋጅታ ተጠብቃቸው ከነበረች አውሮፕላን ተሳፈሩ። ልዩ ረዳታቸው ሻምበል መንግስቱን አንተስ ለምን አብረኸኝ አትሄድም? እዚህ ቀርተህ ምን ምታገኝ መስልሃል? በማለት ሲጠይቁት እሱ ፍቃደኛ ስላልነበረ ተሰናብቷቸው መመለሱን ራሱ ነግሮኛል። ከጧቱ ወደ 2 ሰዓት ተኩል ገደማ የኔ ልዩ ረዳት የነበረው ሻምበል ታደሳ ያለው ስልክ ደውሎ ፕሬዝዳንቱ ቢሮ አለመግባታቸውንና መኪናዎቻቸውም ቤታቸው ደጃፍ ቆሞ የሚታዩ መሆኑን ይነግረኛል። መፈንቅለ መንግስት እየተካሄደ ይመስለኛል የሚል ግምቱንም ገልጾ ማንኛውም ተከታትሎ የሚደውልልኝ መሆኑን ነግሮኝ ስልኩን ዘጋ። ወደ 3 ሰዓት አካባቢ መልሶ በመደወል ሻምበል መንግስቱ ሌፍተናንት ጀነራል ተስፋዬ ቢሮ መግባቱን ሌፍተናንት ጀነራል አዲስም አብሯቸው እንዳለ ነገረኝ። ሻምበሉ በሱ ቢሮ በኩል ስልክ ስለፈለገው ከፕሬዝዳንቱ ባለቤት ጋር መልካም ጉዞ ይሁንልዎት በማለት ሲሰነባበት መስማቱንም ጨምሮ ገለጸልኝ። ጥቂት ቆየት ብሎ ደግሞ ፕሬዝዳንቱ ሀገር ጥለው መሄዳቸውን ባለስልጣናቱም ወደ መንግስት ምክር ቤት ለስብሰባ እየተጠሩ መሆኑን አስረዳኝ። ከቀኑ 6 ሰዓት ላይ
የኢትዮጵያ ሬዲዮ ከመንግስት ምክር ቤት የሚሰጥ መግለጫ እንዳለ የደጋገመ ሲገልጽ ከቆየ በኋላ በመጨረሻም ጦርነቱ ያስከተለው ሁኔታ እንዲለወጥ በልዩ ልዩ ወገኖች በልዩ መልኩ ጥረት ሲደረግ ቆይቷል። አናም ችግሩ አልተቃለለም ይልቁንም ወደ ባሰ ደረጃ እየተሸጋገረ ይገኛል። ስለዚህ ደም መፋሰስ እንዲቀርና ሰላምም እንዲሰፍን በልዩ ልዩ ወገኖች የሀገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ ታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ ሀገር ለቀው በመሄዳቸው የሪፐብሊኩ ምክትል ፕሬዝዳንት ሌፍተናንት ጀነራል ተስፋዬ ገብረኪዳን ተክተው ይሰራሉ የሚል አጭር መግለጫ አስተላለፈ። የሳቸውን ሀገር ጥሎ መሄድ ሲሰማ በአይነ ህሊናይ ወደ ኋላ ተመልሼ አንድ ሰውና አንድ ጥይት እስኪቀር ድረስ ብዙዎቹ ሞራላቸው ላሸቀ አንዳንዶቹ ጥለውን ጠፉ እንዲያይነት የገጠማቸው መሪዎች ጉጣቸውን ጠጥተው አለፉ የሚለውን አነጋገራቸውን በማስታወስ መደነቅና መገረም ያስኩኝ። አልቅስ ብቻህን ታነባለህ እንደተባለው ይህ በስድስት ሰዓት የተሰጠው መግለጫ በምሽቱ ዜና ሰዓት ፍጹም ተለውጦ መንግስቱ ኃይለማርያም ከሀገር የወጣው ተደብቆ መሆኑን እንደሚከተለው ተገለጸ። የቀድሞው ፕሬዝዳንት መንግስቱ ኃይለማርያም ግንቦት 13 1983 ከቀትር በፊት በአውሮፕላን ከሀገር የወጣው በሀገር ውስጥ ጉብኝት የሚያደርግ በመምሰል እንደነበር የመንግስት ምክር ቤት ቃል አቀባይ ትናንት ገለጠ። መንግስቱ ኃይለማርያም ከሀገር የወጣው በሲዳሞ አስተዳደር ክልል በብላቴ ወታደራዊ ማሰልጠኛ በስልጣና ላይ ነበሩትን የከፍተኛ ትምህርት ተቋማት ተማሪዎች ለመጎብኘት በሚል ሰበብ መሆኑን ቃል አቀባዩ ገልጦ የተጓዘበት አውሮፕላንም ዳሽ 5 የተሰኘ የኢትዮጵያ አየር መንገድ ትንሽ አውሮፕላን እንደነበር ቃል አቀባዩ ገልጸዋል። ከዛም አቅጣጫውን በመቀየር ወደ ኬንያ አምርቶ ናይሮቢ አርፎ ከጥቂት ቆይታ በኋላ አውሮፕላን በመለወጥ ጉዞውን ወደ ዚምባብዌ መቀጠሉን አመልክተዋል። መንግስቱ ኃይለማርያም ዚምባብዌ ርዕሰ ከተማ ሐራሬ ሲደርስ በዚምባብዌ የኢትዮጵያ አምባሳደር አስራት ወልዴ ተቀብለውት በኤምባሲው ያሳረፈው መሆኑንም የመንግስት ምክር ቤት ቃል አቀባይ አስረድተዋል። ፕሬዝዳንቱን ያዘችው ዳሽ 5 አውሮፕላን ብላቴ ለማረፍ ስትቃረብ ፕሬዝዳንቱ የአውሮፕላን አብራሪውን ኮሎኔል መኮንን አዳሳን ጠርተው ኬንያ ናይሮቢ ዛሬውን አስቸኳይ ስብሰባ አለብኝ በማለት በቀጥታ ወደ ናይሮቢ እንዲያመራ ትዕዛዝ ሰጡት። ኮሎኔሉም ለዚህ በረራ ያልተዘጋጀ መሆኑንና የበረራ ካርታ ለመያዙን ቢገልጽም በሚችለው ሁሉ እንደምንም ብሎ እንዲሞክር በጣም ሚስጥር ስለሆነ የራዲዮ ግንኙነት እንዳያደርግ አዘዙት። እንዳጋጣሚ አንድ የኢትዮጵያ አየር መንገድ አውሮፕላን በመብረር ላይ ስለነበረ ራዲዮ ግንኙነት በማድረግ የበረራ መስመሩን አስተካክሎ ከቀኑ 6 ሰዓት ከ15 ኬንያ አውሮፕላን ማረፊያ ለማረፍ ቻለ። የኬንያ አውሮፕላን ማረፊያ ተቆጣጣሪዎች አውሮፕላኗ አንድ ከፍተኛ ባለስልጣን መያዟን እንጂ የባለስልጣኑን ማንነት ስላላወቁ አውሮፕላኗ ካረፈች በኋላ ፕሬዝዳንቱ ሳይወጡ ለረጅም ጊዜ ቆዩ። ከዚያም በአየር መንገዱ ባለስልጣናት በኩል በተደረገው ግንኙነት ለፕሬዝዳንት አራፕ ሞይ ከተነገራቸው በኋላ ወደ ኬንያ ቤተ መንግስት አመሩ። እዚያው ቤተ መንግስት ይያሉ በኬንያ የኢትዮጵያ ኤምባሲ ጉዳይ ፈጻሚ የነበረው ዶክተር መስፍን ረታ ፕሬዝዳንቱ ከስልጣን መውረዳቸውን የሚገልጽ ቴሌግራም በውጭ ጉዳይ በኩል ይደርሰዋል። ይህንኑ ሚዞ በመሄድ ለፕሬዝዳንቱ በንባብ አሰማቸው። እሳቸው ግን ይህ ሲነገራቸው ገንዘብ ያዙበትን የእጅ ቦርሳቸውን ብሪፍ ኬዝ በማሳየት መሳሪያ ለመግዛት ወደ ኮሪያ በማምራት ላይ መሆናቸውንና የዚህ አይነት ቴሌግራም መተላለፉ ያዛዘናቸው መሆኑን ገለጹለት። ከዚህች ደቂቃ በኋላ ኮሎኔል መንግስቱ የኢሰፓ ዋና ጸሐፊ የጦር ኃይሎች ጠቅላይ አዛዥና የኢድሪ ፕሬዝዳንት ሳይሆኑ
ስደተኛው መንግስቱ ሆኖ ሻውንም ፕሬዝዳንት ታራፕ ሞይ ባዘጋጁላቸው አውሮፕላን ወደ ስደት መኖሪያቸው ዚምባብዌ አመሩ። ሳይውቀውና ሳይነግረው አብሯቸው ተጉዞ የነበረው ሻምበል ደመቀ ባንጃው ተሰዶ መኖር እንደማይፈልግ ገልጾ ወደ ሀገሩ ተመለሰ። እግረ መንገዱንም ለጀነራል ተስፋዬ ተላከ ማስታወሻ ይዞ መጣ። የፕሬዝዳንቱ ባለቤት ወይዘሮ ባንቺ ቢሻውም ለስራ ጉዳይ አዲስ አበባ መጥቶ ከነበረው የፕሬዝዳንቱ አጎት አምባሳደር አስራት ወልዴ ጋር በዚያኑ ቀን በአራስ አት ላይ በኢትዮጵያ አየር መንገድ ከቦሌ አውሮፕላን ማረፊያ በመነሳት ማምሻውን ከባላቸው እኩል ሐራሬ ገቡ። ሻለቃ ደመቀ ባንጃው እንደተመለሰ ከኛ ጋር አለም በቃኝ በቁጥጥር ስር ቆይቶ አንድ ቅዳሜ ከቤተሰብ ጋር ተገናኝቶ ሲመለስ በድንገት አመመኝ ባለ ባጭር ጊዜ ውስጥ አረፈ። ጓዳ አስራት ወልዴ በሐራሬ ዚምባብዌ አምባሳደር ሆነው ከመዛውራቸው በፊት በሞስኮ የኢትዮጵያ አምባሳደር ነበሩ። ከሳቸው በፊት የነበሩት አምባሳደር ነሲቡ ታዬ ከሶቪየቶች ጋር ብዙም የሚጣጣሙ ስላልነበሩ ሶቪየቶቹ ጥላቻቸውን ለመግለጽ ደጃዝማች ነሲቡ ያሏቸው ይጠሯቸው ነበር። አምባሳደር ነሲቡ የመከላከያ ኢንዱስትሪ ኮሚሽን ኮሚሽነር ሆነው ሲሾሙ ተተኪ ሰው ማን እንዲሆን እንዳማክራቸው ፕሬዝዳንቱ ጠይቀውኝ ነበር። እኔም በሁለት ምክንያት ጓዳ አስራት ወልዴ እንዲሆኑ ጠቆምኩኝ። አንደኛው ሶቪየቶች የሚቃወሟቸው ሰው ከሆነ የሆነ ያልሆነ ነገር በማስወራት ከፕሬዝዳንቱ ጋር ያጋጩታል፣ ከፕሬዝዳንቱ አጎት ጋር ግን ለመጣላት ይከብዳቸዋል። ሁለተኛውና ዋና ምክንያቱ ግን አስራት ወልዴ ስነ ምግባር ይጎደለው በማይመለከተው ሁሉ ጣልቃ የሚገባ ፕሬዝዳንቱንም በማሳሳት አከባቢውን ያምስለ ነበር፣ ራቅ ብሎ እንዲሄድ በማሰብ ነበር። በፕሬዝዳንቱ በኩል ያጎታቸውን መሾም ቀደም ብሎ ያሰቡበት ጉዳይ ስለነበር ሐሳቤን ወዲያው ተቀበሉት። ኢትዮጵያ ከሶቪየት ህብረት ጋር የነበራት ግንኙነት እየቀዘቀዘ ሲመጣና ወያኔ ኢህአዲግ ይዞታውን ሲያስፋፋ በተለይም የመፈንቅለ መንግስቱ ሁኔታ ስላስደነገጣቸው ሳይሆን አይቀርም ተለዋጭ ቦታ በማዘጋጀት ላይ የነበሩ ይመስለኛል አስራት ወልዴን ከሞስኮ ወደ ሐራሬ ዚምባብዌ አዛወሩት። በየካቲት 1983 ወደ ደቡብ አፍሪካ አዋሳኝ ሀገሮች ስብሰባ በሄድኩበት ጊዜ እስራኤል ተማሪ ነበረችው የፕሬዝዳንቱ ትልቋ ልጃቸውና ሁለት ተናናሾቿ ዛው ሐራሬ ትምርታቸውን ይከታተሉ እንደነበር አይቻለሁ። ፕሬዝዳንት መንግስቱ መጀመሪያ ናይሮቢ ደርሰው ከስልጣን መውረዳቸው እንደተነገራቸው ሌፍተናንት ጀነራል ተስፋዬ ዘንድ ስልክ ሲደውሉ በቅድሚያ ላነሳው ለኮሎኔል ተስፋዬ በራዲዮ ለመለፍለፍ ምን አስቸኮላችሁ ካሉ በኋላ ከጀነራሉ ጋር ተነጋገሩ። በሳቸው በኩል ዘግየት ብሎ መነገሩን የፈለጉ ሲሆን በነሻምበል መንግስቱ በኩል ግን ዜናው ባለም አቀፍ የዜናው ታሮች ከመሰራጨቱ በፊት እንዲነገር በመፈለጋቸው ነበር። ጓድ ተስፋዬ ድንቃ ለጠቅላይ ሚኒስትርነት ከመሾሙ በፊት ጓድ ብርሃኑ ባይህን ተክቶ የውጭ ጉዳይ ሚኒስትር ሆኖ ሰርቷል። ተስፋዬ ድንቃ ሶቪየቶችን ሲያይ ማርክሲስት፣ ምዕራባውያንን ሲያገኝ አፍቃሪ ካፒታሊዝም ሆኖ የመቅረብ ታላቅ ችሎታ የነበረው ሰው ነበር። ብርሃኑ ባይህ ገድሎት የነበረውን መስሪያ ቤት እንዲያንሰራራ ገሸሽ ይደረጉ የነበሩ ምዕራባውያን አምባሳደሮችን የማቅረብና ስለ ሀገሪቱ ወቅታዊ ሁኔታ ገለጻ ጭምር እንዲሰጣቸው በየጊዜው እየሰበሰበ ስለሚያነጋግራቸው በምዕራባውያን ዘንድ ቀረቤታና ተወዳጅነትን ማግኘት ጀምሮ ነበር። የውጭ ጉዳይ ሚኒስትር ይያለ አሜሪካ ሄዶ በነበረበት ወቅት ከአሜሪካ የውጭ ጉዳይ ሚኒስትር ከጄምስ ቤከር ጋር ተገናኝተው ተወያይቷል። በግንኙነታቸው ወቅት የአሜሪካ አስተዳደር ያካቢ ግጭቶችን በሰላም ለመፍታት ባለው ፍላጎት በኢትዮጵያ መፍትሄ ለማግኘት የአሜሪካ አስተዳደር የበኩሉን ሚና እንደሚጫወት ገልጸውለት ነበር። ይህን ለማድረግ ግን በቅድሚያ ፕሬዝዳንት መንግስቱ ከስልጣን መውረድ እንዳለባቸው እንደጠቆሙት ከአንደበቱ ሰምቻለሁ። ይህንን ጥቆማ በቀጥታ ለማቅረብ ስለፈራ
በሻምበል መንግስቱና በኮሎኔል ተስፋዬ በኩል ፕሬዝዳንቱ ጆሮ እንዲደርስ አድርጓል። ከዚህ በኋላም ፕሬዝዳንቱ በአሜሪካኖች በኩል የማልፈልገው እኔ ነኝ ይላሉ በየስብሰባው ይናገሩ ነበር። ሁለቴ በካርተር ማዕከል አንዴ በኬንያ ከሻቢያ ጋር በአሜሪካን አማካኝነት የተካሄደው ድርድር ያልተሳካው ከኢትዮጵያ በኩል ግልጽ ያለ መሆን ችግር ስለነበር ብቻ ሳይሆን የተቀመጠው ቅድመ ሁኔታ ባለመሟላቱ ይመስለኛል። ከብሔራዊ ሸንጎ አስቸኳይ ስብሰባ በኋላ ግን የኢትዮጵያ መንግስት ከሁሉም ተቃዋሚዎች ጋር ለመደራደር ፈቃደኝነቱን በመግለጹና መሰረታዊ የሆኑ ውሳኔዎች በማስተላለፉ በአሜሪካ አስተዳደር ሸምጋይነት ኢድሪ ሻቢያ ወያኔና ኦነግ ለንደን ላይ ተገናኝተው እንዲደራደሩ ከሁሉም ወገኖች ጋር ስምምነት ተደረሰ። በአሜሪካ ፕሬዝዳንት ቡሽ ልዩ መልእክተኛ በሆኑት በአሜሪካን ምክር ቤት የቀድሞ አባል ሚስተር ሩዲ ቡሽዊትስ የሚመራውና ሚስተር አይቪን ሄክስ በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳይ ምክትል ረዳት ሚኒስትርና ሚስተር ሮበርት ፍሬዘር የብሔራዊ ጸጥታ ምክር ቤት ዳይሬክተር የተካተቱበት ቡድን ለፕሬዝዳንት መንግስቱ ልዩ መልእክት ለማድረስ ፕሬዝዳንቱ ከመሰደዳቸው ከ23 ቀናት በፊት ሚያዝያ 18 1983 አዲስ አበባ መጥተው ነበር። ከፕሬዝዳንት መንግስቱ ጋር በተካሄደው ውይይትም ፈላሾች ከሀገር ባስቸኳይ የሚወጡበትን ሁኔታና የቡሽ አስተዳደርም ለንደን ላይ በሚካሄደው ድርድር ሙሉ ድጋፉን የሚሰጥ መሆኑ ላይ ያተኮረ ነበር። በውይይቱ ወቅት የመግባባት ሁኔታ ቢፈጠርም ወያኔና ሻቢያ ስለ ሰላምና ድርድር ይያወሩ በሌላ በኩል ውጊያውን በማፋፋም ላይ ነበሩ። ለንደን ላይ ለመገናኘት የተደረገው ቀጠሮ አማጽያኑ በሰበብ አስባቡ እንዲተላለፍ ያደረጉ ብሎም ፕሬዝዳንት መንግስቱ ስልጣን ላይ ሆነው ሽምግልናው አይሳካም ከፍተኛ የደም መፋሰስና አልቂት ይደርሳል የሚል ስጋት ካደረባቸው ምዕራባውያን ጋር በመመሳጠር እሳቸውን ከስልጣን ለማውረድ የተለያዩ ዘዴዎችን እንዲቀይሱ አደረጉ። የእስራኤል መንግስት በማናቸውም ጊዜ ለመንግስቱ ጥገኝነት ለመስጠት ፈቃደኛ መሆኑን የእስራኤል ዜና አገልግሎት አስታወቀ። የአሜሪካን አስተዳደር የብሔራዊ ጸጥታ ምክር ቤት ዳይሬክተር የነበረው ሚስተር ፍሬዘር ጋር ቀደም ሲል በተፈጠረው ግንኙነት የሰላም ድርድሩ እንዲሳካ ፕሬዝዳንቱ ከስልጣን ወርደው በዘመነ መንግስታቸው ስለፈጸሙት ማናቸውም ወንጀል በኃላፊነት የማይጠየቁና በሚፈልጉት ሀገር በጥገኝነት እንዲኖሩ ማመቻቸት ያዘ። ከቀረበላቸው ልዩ ልዩ አማራጮችም ኮሎኔል መንግስቱ በነጻነት ትግላቸው ወቅት ከጎናቸው በመቆም ባደረጉት ከፍተኛ አስተዋጽኦ ከዚምባብዌ ህዝብና መሪው ሮበርት ሙጋቤ ጋር በነበራቸው ወዳጅነት ለስደት መኖሪያቸው ሐራሬ ዚምባብዌን መረጡ። አገር ጥለው ከመሄዳቸው አንድ ቀን በፊትም ግንቦት 12 1983 ምሽትም የዚምባብዌ የህግ የፍትህና የፓርላማ ጉዳዮች ሚኒስትር ሚስተር ኤነርሰን ማናንጋጓ ከፕሬዝዳንት ሙጋቤ ተላከ መልእክት ይዘው ከፕሬዝዳንቱ ጋር ተገናኙ። ፕሬዝዳንት መንግስቱ ከሙጋቤ ተላከውን መልእክት ከተቀበሉ በኋላ ሻምበል መንግስቱን ጠርተው ለዚህ ሁሉ ችግር ምክንያት አንተ ነህና አንተ ዘውር ብትል ይሻላል ይያሉ ከውጪም ከውስጥም ያስቸገሩኝ ነው ባንተስ በኩል የምታውቀው አለ ወይ ብለው ሲጠይቁት ኮሎኔል ተስፋዬ ተጠርተው ቢጠየቁ ይሻላል የሚል ሐሳብ ያቀርባል። ኮሎኔል ተስፋዬም ፕሬዝዳንቱ ሀገር ጥለው ከሄዱ ሰላም እንደሚገኝ በሌሎች ላይ ምንም አይነት ችግር እንዳይኖር ከአሜሪካኖች ማረጋገጫ ማግኘቱንና ፕሬዝዳንቱ ከስልጣን ካልወረደ ድርድሩ ሊሳካ አይችልም በማለት ያማረሩ ናቸው ሲል ያስረዳል። በሀገር ውስጥም ባለስልጣናቶቹ ሳይቀሩ ሰውየው እዚህ ተቀምጦ ሊያስፈጀን ነው ይላሉ በማለት ያብራራል። ወዲያውኑ ሻምበል መንግስቱን ጠርተው ከየትም ብለህ ገንዘብ አፈላልግልኝና ወደ ብላቴ ማሰልጠኛ ለጉብኝት እንደመሄድ በማስመሰል አውሮፕላን እንዲዘጋጅልኝ በማለት ትእዛዝ እንደሰጡት ነግሮኛል። ከዚህ ሁሉ ቀደም ብሎ ጎረቤቴና ወዳጄ የነበረው የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ፕሮፌሰር አዲባዮ አዲደጂ አቤቱ ጠርቶ የፈለኩ ለሁለት ጉዳይ ነው አለኝ። አንደኛው ወያኔ ወሎ አካባቢ ስለደረሰ በጥቂት ጊዜ አዲስ አበባ ሊደርስ ስለሚችልና የከተማዋ ጸጥታም ስጋት ላይ ስለሚወድቅ
መስራ ቤቱን በግዚያዊነት ወደ ናይሮቢ እንዲያዛውር ባለስልጣኖች እየገፋፉኝ ነው። በኔ በኩል ግን ሐሳባቸውን አልተቀበልኩትም። ሁለተኛው ግን በአሜሪካን ኤምባሲ ጉዳይ ፈጻሚና በእንግሊዝ አምባሳደር በኩል የደህንነት መስራ ቤታቸው ከዋናው ጀምሮ በሲአይኤ ቁጥጥር ስር መሆኑን ስለሰማሁኝ ይህንኑ እንድታውቀው ነው የሚል ነበር። እኔም በበኩሌ ሁኔታው ከባድ ስለሆነ መረጃው ካንተ ያገኘሁት መሆኔን ጠቅሼ ለፕሬዝዳንቱ ነግራቸዋለሁ ስለው አወንታዊ መልስ ሰጠኝ። በማግስቱ ጧት ይህንኑ ጉዳይ ለፕሬዝዳንቱ ስነግራቸው ምንም አይነት አስተያየት ሳይሰጡ ወይም በፊታቸው ላይ ምንም አይነት ለውጥ ሳያሳዩ ሌላ ጥያቄ አነሱ። ወደ ቢሮዬ እንደተመለስኩም ከአንድ ሰዓት በኋላ ተስፋዬ ቢሮዬ ድረስ መጥቶ አንዳንድ ነገሮችን ካነሳ በኋላ የሀገራችን ጉዳይ እንዴት ነው በማለት ደጋግሞ ጠየቀኝ። የማያንተ ሥራ ስለሆነ እኔን መጠየቅ ምን ያስፈልጋል በማለት ዘጋሁበት። ፕሬዝዳንቱ አካባቢ የሚሰሩ ተላላኪዎች ከኔ ጋር ቅርበት ስለነበራቸው ፕሬዝዳንቱን አነጋግሬ እንደወጣው ተስፋዬ ተጠርቶ እንደነበረ ነገሩኝ። መሆኑም ወደ ቢሮ እየገሰገሰ የመጣው መንግስቱ ነው የነገርኳቸውን መረጃ ከነገሩት በኋላ መሆን አለበት። የሚገርመው ነገር ግን ምንም አይነት እርምጃ አልወሰዱም። ወያኔ አምቦና ደብረ ብርሃን አካባቢ ሲደርስ በአሜሪካን አማካኝነት ሀገር ጥለው የሄዱት መንግስቱ ከሰሜን ኮሪያ መሳሪያ ለመግዛት በመንገድ ላይ ይያሉ በጓደኞቻቸው ስልጣን መነጠቃቸውን ይናገራሉ። ነገር ግን የኢትዮጵያ ሰራዊት በመሸነፍ ላይ ነበረው የመሳሪያ ጥረት ደርሶበት አልነበረም። በመሰረቱም አንድ መሪ ገንዘብ ተሸክሞ በመሄድ መሳሪያ የሚገዛበት ሁኔታ የተለመደ አይደለም። ይህውነት ነው ቢባል እንኳ እሳቸው ከሰሜን ኮሪያ የገዙት መሳሪያ ኢትዮጵያ እስኪደርስ ድረስ ወያኔ እጁን አጣጥፎ ይጠብቃል ማለት የማይታለምና የማይታሰብ ነው። ከተያው ደግሞ በደርጉ መንግስት የኢትዮጵያ ጦር ኃይሎች ጠቅላይ ታማጆር ሹም የነበሩት ሌፍተናንት ጀነራል አዲስ ተድላ በገጠመኞች የታጀበ የህወቴ ጉዞ በሚል ርዕስ ባሳተሙት መጽሐፋቸው ያሰፈሩት ለቱንና ሁኔታውን ያስተዋወሱበት መረጃ ነው። በመጽሐፋቸው የፕሬዝዳንት መንግስቱ ኃይለማርያም ሀገር ለቆ መውጣት በሚል ርዕስ ያሰፈሩትን እንመልከት። በእለቱ ጧት 3 ሰዓት ላይ እኔና ጀነራል ተስፋዬ ደርግ ጽፈት ቤት ዘመቻ ቢሮ ያለን የፕሬዝዳንቱ ረዳት ሻምበል መንግስቱ ገመቹኛ ዘንድ መጥቶ ፕሬዝዳንቱ እንደማይመለሱና በአገሪቱ ያለውን ደምፋሰስ ለማቆም እኔ በሄድ ይሻላል በማለት ሀገር ለቀው መሄዳቸውን አብረን እንሂድ ቢሉኝም ምን ያልፈልግም ብዬ ቀረሁኝ በማለት ገለጸልኝ። ከሻምበል መንግስቱ አገላለጽ እንደተረዳሁት ስለ ፕሬዝዳንቱ ሀገር ለቆ መሄድ አስቀድሞ ውይይት የተደረገበትና ውሳኔ ላይ የተደረሰበት ነገር መሆኑን መገንዘብ ችያለሁ። በፕሬዝዳንቱ መሄድ ጀነራል ተስፋይና እኔ በጣም ተገርመን ከተነጋገርንበት በኋላ ጉዳዩን ለተቀሩት የፖለቲካ ቢሮ አባላት ለማሳወቅ ወደ መንግስት ምክር ቤት አመራን። በወቅቱ ስራ ላይ የነበሩት የፖለቲካ ቢሮ አባላት ጓድ ብራኑ ባይ፣ ጓድ ኃይሉ ይመኑ፣ ጓድ ሽመልስ ማዘንጊያ፣ ጓድ ተስፋዬ ዲንቃ፣ ጓድ ኮሎኔል ተስፋዬ ወልደስላሴና እኔ ባለንበት እንዲሁም ልዩ ረዳቱ ሻምበል መንግስቱ ገመቹ በተገኘበት ኮሎኔል ተስፋዬ ፕሬዝዳንት መንግስቱ እሱ እንደተናገረው የሱ መሄድ እንደሚሻል ተስማምተውበት የተፈጸመ መሆኑን የፕሬዝዳንቱ ባለቤት ወይዘሮ ባንቺም ጠዋት ላይ በኢትዮጵያ አየር መንገድ ወደ ዚምባብዌ መሸኘቷን አስረዱ። ፕሬዝዳንት መንግስቱ ስላወጣጡ ሁኔታ የሌፍተናንት ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚል በገነት አየለ መጽሐፍ ላይ ኋላ እንደገለጸው እርሱ የሄደው ከኬንያ ፕሬዝዳንት ከሚስተር አራፕሞይ ጋር በሚስጥር ለመነጋገርና ከቻይና የተገዛ መሳሪያ በሞምባሳ ወደብ የሚገባበትን ሁኔታ ለማመቻቸት ነው ብሎ የሰጠው ቃል ከእውነት የራቀና ሊታመን የሚችል ነገር አይደለም። ከኬንያው ፕሬዝዳንት ጋር በሚስጥር ለመነጋገር ነው የሄድኩት የሚለውን እንኳን ብንቀበል
ከመቼ ወዲህ ነው የሀገር መሪ ከውጭ የተገዛ መሳሪያ ለመረከብ የሚሄደው? ጉዳይ የሚመለከታቸው ሰዎች የት ሄዱ? የመሳሪያስ ችግር መቼ ነበር? መከላከያ ስለ መሳሪያ ግዢ ለምን አልተነገረውም የሚሉና ሌሎች በርካታ ጥያቄዎችን ማንሳት ይቻላል። በስብሰባው ላይ ስለ ጉዳዩ ከተወያየንበት በኋላ ፖለቲካ ቢሮ በሰጠው ውሳኔ መሰረት ወሬው በሌሎች ዜና አውታሮች ከመነገሩ በፊት እኩለ ቀን ላይ የፕሬዝዳንት መንግስቱ መኮብለል በኢትዮጵያ ራዲዮ እንዲነገር ተወሰነ። በራዲዮ የሚተላለፈውን ዜና ጓድሽ መልስ ማዘንጊያ እንዲያዘጋጅ ሲደረግ በስድስት ሰዓት በተላለፈው ዜና ላይ የፕሬዝዳንት መንግስቱ መሄድ የተገለጸው በሀገር ውስጥ የሚካሄደውን ደመፋሰስ ለማቆም ይረዳል በሚል ቢሆንም በኋላ ግን መኮብለሉ በግልጽ ተነግሯል። እኩለ ቀን ላይ ዜናው ከመታወጁ በፊት ለጦር አዛዦች ሁኔታውን መግለጽ ነበረብኝ። ስለሆነም አዲስ አበባ ያሉትን ምክትሎችንና የምድር ጦር አዛዡን ሜጀር ጀነራል አምቢበላየለን መንግስት ምክር ቤት መጥተው ከሌሎች አመራር አባላት ጋር አብረውን እንዲሰሙ ጠሯቸው። ሌሎች አዛዦችን ግን ባለው የመገናኛ ዘዴ ሁኔታውን ባጭሩ ከመግለጽና ዝርዝሩን ከሬዲዮ እንዲከታተሉ ከማድረግ ሌላ አማራጭ አልነበረም። በዚህ መሰረት ለአየር ኃይሉ አዛዥ ለሜጀር ጀነራል አለማየሁ አጎናፍር፣ ለባህር ኃይሉ አዛዥ ለአድሚራል ዮሐላሸት ግርማ፣ ለሁለተኛ አብዮታዊ ሰራዊት አዛዥ ለሜጀር ጀነራል ሁሴን አህመድ፣ ለሶስተኛው አብዮታዊ ሰራዊት አዛዥ ለሜጀር ጀነራል ረጋሳ ጅማ ጉዳዩን ገለጽኩላቸው። እነዚህ አዛዦች ይህን አስደንጋጭ ዜና ሲሰሙ ምን ሊሰማቸው እንደሚችል መገመት አያዳግትም። አዲስ አበባ ውስጥ ለሚገኙ የፓርቲና የመንግስት አመራር አባላት የኢድሪ ምክትል ፕሬዝዳንት ጀነራል ተስፋዬ ገብረኪዳን ፕሬዝዳንት መንግስቱ ሀገር ጥሎ መሄዱ በዜና ከመነገሩ በፊት ሲገልጽላቸው ያልጠበቁት ነገር ስለነበረ ሁኔታው ሁሉንም አስገርሟል፣ በጣምም አሳዝኗል። የፕሬዝዳንት መንግስቱ ሀገር ጥሎ መሄድ በዜና ከተገለጸ በኋላ በህዝቡ ዘንድ የተመሰቃቀለ ስሜት ፈጥሮ ነበር። የተወሰኑ ክፍሎች ለየት ያሉ አስተያየቶች ቢያንጸባርቁም አብዛኛው ህዝብ ግን እንዴት ሀገሪቷን በዚህ ሁኔታ ጥሎ ይሄዳል በማለት አዝኗል። በርሱ መሄድ ምክንያት በተለይ በሰራዊት ውስጥ በየግንባሩ ያለው ሁኔታ በፍጥነት መለዋወጥ ጀመረ። ወታደሩም ከቁጥጥር ውጪ የሆነ ሄደ። በማግስቱ ግንቦት 14 ቀን የህዋሰ አዛዥ ሜጀር ጀነራል ሁሴን አህመድ እንደማይቻል የታወቀ ጦር እንዲላክለት ቴሌግራም አስተላለፈልን። ከዚያም አዛዡና የተወሰኑ አመራር አባላት እዙን ለቀው በሄሊኮፕተር ከሀገር ሲወጡ ሻቢያ አስመራን ግንቦት 15 ቀን 1983 ተቆጣጠረ። ከሁለተኛው አብዮታዊ ሰራዊት ውስጥ በደጋው ላይ የሰፈሩት በከፊል ከነትጥቃቸው ወደ ሱዳን ሲሻገሩ፣ የተወሰኑት ደግሞ ወደ ትግራይ ገቡ። በሌላ በኩል የተወሰኑ የሰራዊቱ አባላት እዚያው ኤርትራ ቀርተው ስለነበረ ሻቢያ ከቧቸው ምንም አትሆኑም፣ መሳሪያቸውን አስረክቡ በማለት ትጥቃቸውን ካስፈታቸው በኋላ በግፍ እንደጨፈጨፋቸው ከኤምባሲ ምንጮች ሰምተናል። የአሰብ ንዑስ እዝ ሲፈርስ የቻሉት ወደ ጅቡቲ በመሬት ሲሻገሩ ባህር ኃይል ወታደሮቹንና ሲቪሎቹን በመርከብ ይዞ ወደ ባህር ከወጣ በኋላ በመጨረሻ ጅቡቲ እንዲገቡ ተፈቅዶላቸው እዚያ እንደገቡ ሊታወቅ ተችሏል። ሰሜን ሸዋ የነበረው ሶስተኛው አብዮታዊ ሰራዊት እዝ ሲፈርስ ጦሩ ከስነ ስርዓት ውጭ ሆኖ በየአቅጣጫው ተበተነ። የአየር ኃይል አንዳንድ ፓይለቶች አውሮፕላን ይዘው ወደ የመንና ወደ ጅቡቲ ሄዱ። አዲስ አበባ የነበረው አመራር በውጭ የተጀመረው የሰላም ድርድር እንዲቀጥል ስለወሰነ በተስፋዬ ድንቅ የሚመራ ቡድን ቅዳሜ ግንቦት 16 1983 ወደ ለንደን ሄዶ ነበር። ያን ስብሰባ በአደራዳሪነት ይመራ የነበረው የአሜሪካ መንግስት በሚኒስትር ሄርማን ኮን አማካኝነት ነበር። ሰኞ ዕለት ግንቦት 18 1983 ዓ.ም ለንደን ስብሰባው እየተካሄደ ወያኔ በአሜሪካ መንግስት ይሁንታ ወደ አዲስ አበባ ዙሪያ ስለተጠጋ እንቅስቃሴው ድርድሩን ትርጉም አልባ ያደርገዋል በሚል ነጓድ ተስፋዬ ድንቃ የወያኔን ወደ ከተማ ለመግባት መዘጋጀት በአጽንኦት ተቃውሞት ነበር። የሆነ ሆኖ ወያኔ ማክሰኞ ግንቦት 19 1983 ዓ.ም አዲስ አበባን ሙሉ በሙሉ ስለከበበና
ወደ ከተማዋ ለመግባት ስለተዘጋጀ የዚያን ለት ምሽት የአንድ ወገን የተኩስ አቁም ትእዛዝ በጀነራል ተስፋዬ ታቡጆ ማታውኑ ጀነራል ተስፋዬና እኔ ጣሊያን ኤምባሲ ገባን። በጊዜው እኔ ቤት ተቀምጬ ሁኔታዎችን እየተከታተልኩ ሳለ ነበር ጀነራል ተስፋዬ ከምሽቱ 1 ሰዓት አካባቢ ስልክ ደውሎ ወደ ኤምባሲው አብረን እንድንሄድ ጋበዘኝ። እኔ በወቅቱ የትም ለመሄድ ሐሳብ ያልነበረኝ ሲሆን ግብዣው በቀረበልኝ ጊዜ ግን ምናልባት ግርግሩ ስካልፍ ድረስ ዞር ማለት ይሻል ይሆናል በሚል ሐሳቡን ተቀበልኩት። ከዚያም ጣሊያን ኤምባሲ ውስጥ ለረጅም ጊዜ እንደማልቆይ በማሰብ ለጥቂት ቀናት የሚሆኑኝን አንዳንድ ልብሶችና የጺም መላጫቃዎችን በአነስተኛ ሻንጣ በመያዝ ሾፌሬ ጀነራል ተስፋዬ ቤት አደረሰኝና ወደ ኤምባሲው ሄድን። በማግስቱ ግንቦት 21 1983 ዓ.ም ወያኔ አዲስ አበባን ሲቆጣጠር የኢሂድሪ መንግስት ህልውና ተቋጨ። ከዚህ የመንግስት ለውጥ በኋላ ኢትዮጵያን እስከዚህ ጊዜ ድረስ ከመናውቃት ቅርጽና ወሰኗ በፍጹም የተለየች ያደረጋት ሲሆን ውስጣዊ አንድነቷም በእጅጉ እየተሸረሸረ መሄድ ቀጠለ። በመጨረሻም ግንቦት 13 1983 ዓ.ም ለክ የዛሬ 31 ዓመት በፊት የነበረውን ሁነት አስመልክቶ በዘመኑ የፕላን ኮሚሽን ሐላፊ የማህበራዊና ኢኮኖሚያዊ ክፍሉ መሪ የነበሩት ፋሲካ ሲደልል የሻምላው ትውልድ በሚል ርዕስ ባሳተሙት መጽሐፋቸው ከፍርጠጣው የሽምጠጣው በሚል ንዑስ ርዕስ ያሰፈሩትን መረጃን እንመልከት። የመንግስቱ ኃይለማርያምን አመራር ፍጻሜ ከምንም በላይ አሳዛኝ የሚያደርገው ደግሞ ለ17 ዓመታት ክብረት በጠነከረ እጅ የመሩትን ህዝብና ሀገሪቱንም ለፍጹም አደጋ አጋልጠው ከፈረጠጡ በኋላ ህደታቸውን ለመሸፈን የሚያቀርቧቸው ርዕስ በርሳቸው የሚቃረኑ የሚጋጩና የሚያስተዛዝቡ መግለጫዎች ናቸው። በዚህ መሰረት መንግስቱ ራሳቸውን በራሳቸው እንዴት ያጋለጡ እንደመጡ ለመረዳት ድራማውን ባጭሩም ቢሆን መዳሰሱ ጠቃሚ ይሆናል። መንግስቱ ናይሮቢ እንደደረሱ ያቀረቡት ጥያቄ በኬንያ የሚገኘው የሀገራችን አምባሳደር አውሮፕላን ማረፊያ መጥቶ እንዲያነጋግራቸው ነበር። በዚህ መሰረት በናይሮቢ አየር ማረፊያ ወይም የሲቪል አቪዬሽን ባለስልጣን አማካኝነት ለኢትዮጵያ ኤምባሲ ስልክ ተደውሎ አንድ የሀገራችን ከፍተኛ ባለስልጣን በአንድ ትንሽ አውሮፕላን እዚህ ናይሮቢ አየር ማረፊያ ደርሷል። አምባሳደሩን ወይም የተገኘውን ሌላ ኤምባሲያችን ኃላፊ ለማነጋገር ስለጠየቀ መጣቹ እንድታነጋግሩት የሚል መልእክት ይነገራል። በዚያን ወቅት አምባሳደሩ ለሥራ ጉብኝት ከኬንያ ውጪ ስለነበር እሱ ሊገኛል ቻለም። ኤምባሲው ካውንስለርና ሁለተኛው ሰው ዶክተር መስፍን ረታ ሲሆን እሱም በአጋጣሚ በዚያን ሰዓት እዚያው ናይሮቢ በስነ ህዝብ ፖሊሲ ላይ በሚካሄድ አንድ ከፍተኛ የተባበሩት መንግስታት ኮንፈረንስ ላይ የተሳተፈ ነበር። ስብሰባው የሚካሄድበት አዳራሽ ድረስ ኤምባሲው ሰራተኛ ሄደው አንድ ማንነቱ ያልተገለጠ ከፍተኛ ሀገራችን ባለስልጣን አውሮፕላን ማረፊያ ደርሰው የኤምባሲው ኃላፊዎች እንዲመጡለት ጠይቋል ተብሎ መልእክት ይነግረዋል። ለዚህ መጽሐፍ ዝግጅት በማለት በዚህ ጉዳይ ላይ ዶክተር መስፍንን አውግቸው በሙሉ ፍቃደኝነት ተባብሮኝ ጊዜ ወስዶ በሰፊው አነጋግሮኛል። ከዶክተር መስፍን እንደተረዳሁት መልእክቱ እንደደረሰው የመጣውን እንግዳ ማንነቱን አጣርታችሁ ስልክ ደውሉልኝ ብሎ እሱ ወደ ስብሰባው ተመልሶ ይገባል። በመካከሉ የኛ ኤምባሲ ሰዎች ባላወቁት መንገድ ጉዳዩ ለኬንያው ፕሬዝዳንት ደርሶ በሳቸው የፕሮቶኮል ቢሮ አማካኝነት ፕሬዝዳንት መንግስቱ በቀጥታ ከፕሬዝዳንት አራፕ ሞይ ጋር ይገናኛሉ። መንግስቱ ከፕሬዝዳንት አራፕ ሞይ ጋር አድርግ ያለው ስለሚሉት ውይይት በራሳቸው መጽሐፍ ውስጥ በዝርዝር የተገለጸ ስለሆነ እኔ ያንን ለማመን የሚያስቸግር ትርክት እዚህ በመድገም ወይም በመተቸት ጊዜ መውሰድ አልፈልግም። ለማንኛውም መንግስቱ እንዴትና ለምን ናይሮቢ እንደሄዱ ስለምናውቅ ከአራፕ ሞይ ጋር አደረኩት የሚሉትን ውይይት ስለ ጉዟቸው የፈጠሩት ድራማ የመጀመሪያው ትርኢት አድርገን እንወሰደው። ዶክተር መስፍን ከስብሰባው ተመልሶ ኤምባሲ እንደደረሰ ከኬንያው ፕሬዝዳንት ፕሮቶኮል ቢሮ ተደውሎ ፕሬዝዳንታቸው ኮዚኛ ዘንድ ስቴት ሃውስ ናቸው እንዴት አልሰማችሁም አሁንም በአፋጣኝ ድረሱ ተብሎ ይነግራዋል።
በዚህን ጊዜ ዶክተር መስፍን በተፈጠረው ሁኔታ በመናደድና በመደናገጥ በቀጥታ በወቅቱ የውጭ ጉዳይ ሚኒስቴር ምክትል ሚኒስትር ለነበረው ለአቶ ፍስሐ ይመር ስልክ ደውሎ እንዴት ነው ፕሬዝዳንቱ ሲመጡ በቅድሚያ የማይነገረን ብሎ በቁጣ ይጠይቃል። አቶ ፍስሐም በቀልድ መልክ ኦ የቀድሞውን ፕሬዝዳንት ማለት ነው ሲለው ዶክተር መስፍን ግራ ይጋባል። ፍስሐም ለዶክተር መስፍን የሁኔታውን አስጨናቂነት ተገንዝቦ ወዲያውኑ ከዚህ ቀልድ መሰል አባባሎቶ በአገሪቱ ስለተፈጠረው አዲስ ክስተት በዝርዝር ያስረዳዋል። በመጨረሻም ፕሬዝዳንቱ ዘንድ ከመሄዱና ከመነጋገሩ በፊት ስልጣን የለቀቁበትን ሁኔታ በትክክል ማወቅ አለብህ ብሎ መንግስቱ ከሀገር የወጡለት ከቀኑ 4 ሰዓት ገደማ ከመንግስቱ ምክር ቤት የተሰጠውን የመጀመሪያ ይፋዊ መግለጫ ወዲያውኑ ፋክስ ያደርግለታል። ዶክተር መስፍን መንግስቱ ኃይለማርያምን ለማነጋገር ወደ ኬንያው ቤተ መንግስት ያመራው በዚህ መልክ በሀገሪቱ ውስጥ ስለተፈጠረው አዲስ ሁኔታ ተረድቶና የሚያስፈልገውን መረጃ ታጥቆ ነበር። እንዳገኛቸውም ሰላምታ ከተለዋወጡ በኋላ በሀገር ቤት የደረሰውን መረጃ ይገልጽላቸዋል። የፋክስ መልእክቱንም ያስነብባቸዋል። ዶክተር መስፍን እንደገለጸልኝ ዜናውን ሲሰሙ ፊታቸው ላይ የሚነበብ ምንም አይነት የመደነቅ የመደናገጥ ወይም የመረበሽ ስሜት አልነበረም። ለጥቂት ሰከንዶች አሰብ ካደረጉ በኋላ በገለጹት የመጀመሪያው ሐሳብ ለኢትዮጵያ የሚበጅ ከሆነ ይሁን አሉ። ቀጠል አድርገው እኔ ግን የመጣሁት ወደ ሰሜን ኮሪያ ሄጄ መሳሪያ ለመግዛትና የሸዋን ህዝብ ለማስተዋወቅ ነበር በማለት የድራማቸው ሁለተኛ ትርኢትን መከወን ጀመሩ። ዛም ግራ የተጋባ ሰው በመምሰል ዝም ብዬ ወደ ኮሪያ ሄጄ መሳሪያው ልግዛ ወይስ ሐራሪ ሄጄ ከቤተሰቤ ጋር ልቀላቀል የሚል ጥያቄ ለዶክተር መስፍን ያቀርቡለታል። እሱም ሁሉም ነገር እንዳከተመለት ተረድቶ ስለነበር በፍጹም ቅንነት ጓድ ፕሬዝዳንት የሚሻለው ቤተሰብ ወደሚገኝበት ወደ ሐራሪ ማምራቱ ነው የሚል ምክር ይሰጣቸዋል። ቀድሞውንም ለማስመሰል የቀረበ ጥያቄ ስለነበር መንግስቱም ምክሩን ለመቀበል ምንጊዜም አልወሰደባቸው። በዚህ መሰረት ለጉዟቸው ሲዘጋጁ በመጨረሻ ላይ ለዶክተር መስፍን ያቀረቡለት ጥያቄ እንግዲያውስ ሐራሬ አጎቴ አምባሳደር አስራት ወልዴ ጋር ደውለህ ወደ እርሱ በመምራት ላይ መሆነን ግለጽልኝ፣ ከቻልክም ይሄ የመጣሁበት አውሮፕላን በቀጥታ ወደ አዲስ አበባ ኢትዮጵያ አየር መንገድ መመለሱን አረጋግጥልኝ የሚል ነበር። በዚሁ ከዶክተር መስፍን ጋር እዚያው ኬንያ ቤተ መንግስት ተሰነባብተው መንግስቱ በፕሬዝዳንት አራፕ ሞይ ፕሮቶኮል ኃላፊዎችና ጠባቂዎች ታጅበው በክብር ወደ ናይሮቢ አየር ማረፊያ መሩ። በዚህ መልክ ሐራሬ ከገቡ በኋላ በቃለ መጠይቅም ሆነ በሌላ መንገድ አገር እንዴት እንደወጡ ለመግለጽ እድል ባገኙባቸው አጋጣሚዎች ሁሉ እርር ትክክን ያለ ሰው ገጽ ባህሪ ተላብሰው እኔ ለሀገሬ መሳሪያ ለመግዛት ስባዝን የሥራ ጓዶቼ በስልጣን ጥማት ተነሳስተው ጉድ ሰሩኝ በማለት ያዞምባ በማንባትና ለፈጠራ ድራማቸው ማኞችና አራጋቢዎች ለማፍራት በጣም ደክመዋል። በብዙ አጋጣሚዎች እንደተረጋገጠው እነት የማታ ማታ ጋሃድ መሆኑ አይቀርም። እስከዚያው ድረስ ግን የዋሾች ያጭበርባሪዎች ትረካ ስፍራም ያዙ የታወቀ ነው። መንግስቱ ኃይለማርያም በመጀመሪያው ትወናቸው ውጤታማ አልነበሩም ማለት አይቻልም። ይሁን እንጂ ከጊዜ በኋላ የመጀመሪያው ትወና ተአማኒነት ጥያቄ ውስጥ እየወደቀ ሲመጣባቸው ከጋዜጠኛ ገነት አየለ ጋር ባካሄዱት ሰፊ ቃለ መጠይቅ መረዳት እንደተቻለው የመንግስቱ የመጨረሻ ትወና ከሀገር የወጡት ለኢትዮጵያ የሚገዙትን የጦር መሳሪያ በመንባሳ በኩል በሚስጥር እንዲገባልን ሁኔታውን እንዲያመቻቹልንና ለዚህም የሚያስፈልገውን እንዲመክሩኝ ከኬንያው ፕሬዝዳንት ጋር ለመወያየት ነበር ብለው አቅርበውታል። እስካሁንም የጸኑት በዚሁ ትረካቸው ይመስለኛል። መንግስቱ ኃይለማርያም የፈጠራ ድራማቸውን መከወን የፈለጉት ከሀገር የወጡበት ሚስጥራዊ ሁኔታ ለዘላለም ተደብቆ ይኖራል በሚል ግምት ላይ ተመሰረተ ይመስለኛል። በተረፈ ከሀገር የወጡበት ሁኔታ በብዙ መንግስታትና ግለሰቦች የሚታወቅ መሆኑን በሚገባ ያውቁታል።
ይህንን በፊት ለፊት ውይይት ባይቀበሉትም በልቦናቸው ግን ሊክዱት አይችሉም። በጣም የሚያስደንቀውና የሚያስገርመው እስከዛሬም ድረስ በፈጠራ ድርሰታቸው መቀጠላቸው ነው። ድርጊታቸው የራሳቸውን ማንነት ከመጋለጥ ውጪ ፋይዳ እንደማይኖረው ሊገነዘቡ አለመቻላቸውን ባሰብኩኝ ቁጥር ባንዶክ ታምኖ እንደተከተላቸው ሰው በጣም ያሳፍረኛል። ከፍተኛ የህሊና ጸጸትም ያሳድርብኛል። እስቲ ዝርዝሩን እንመልከት። መንግስቱ ኃይለማርያም ራሳቸውን ለመደለል ካልፈለጉ በስተቀር ከሀገር እንዲወጡ ውድሉን ያመቻቸላቸው ዋስትናውን የሰጣቸውና የጉዳዩ ዋነኛ ተጠሪ የአሜሪካን መንግስት መሆኑን በሚገባ ያውቃሉ። ይህ በአሜሪካን መንግስትና በሳቸው መካከለ የተደረሰበት መግባባት መረጃ በቀጥታ በራሱ በአሜሪካን መንግስትም ሆነ ከነርሱ ቁጥጥር ውጪ በተለየ መንገድ ሾልኮ ሊወጣ እንደሚችል መገመት የሚያዳግታቸው አይደለም። የራሳቸውን አጀንዳ ለማስፈጸም በወቅቱ ከአሜሪካኖቹ ጋር አዲስ አበባ ወጣ ገባ ሲሉ የነበሩት የእስራኤል መንግስት ባለስልጣናትም ፕሬዝዳንቱ እንዴት ከሀገር ሊወጡ እንደቻሉ እንደሚያውቁ መገመት ሊሳናቸው አይችልም። አሜሪካኖቹ በሌሎች ጉዳዮች እንደሚያደርጉት ሁሉ ስለርሳቸው ማወጣት ለዋና ዋናዎቹ የአውሮፓ መንግስታት መግለጻቸው እንደማይቀርም ለረጅም ጊዜ እንደ ሀገር መሪ ከነበራቸው ተመክሮ መንግስቱ ሊገምቱ አይችሉም ማለትም ይከብዳል። እንዲያውም ለዋናዎቹ የሽምቅ ተዋጊዎቹ መሪዎችም ጭምር ሳያሳውቋቸው እንደማይቀሩ መገመት ቢያንስ መጠርጠርም ይጠበቅባቸዋል። የዚምባብዌን መንግስትንም በሚመለከት ሮበርት ሙጋቤ ሚስጥሩን ይጠብቁልኛል ብለው ቢተማመኑ እንኳን ጉዳዩን ሊያውቁም የሚችሉት ግን ሙጋቤ ብቻ እንደማይሆኑ መንግስቱ አይገምቱም ብሎ ማሰብ ይከብዳል። ስለሆነም መንግስቱ በምንም ሁኔታ ወደ ዚምባብዌ እንደገቡ የሚያውቁና ሊያጋልጡ የሚችሉ ሌሎች የዚምባብዌ ባለስልጣናትና ግለሰቦች ሊኖሩ እንደሚችሉ መጠርጠር ከቆቁ መንግስቱ ኃይለማርያም እውቅና ውጪ ሊሆን አይችልም። እንግዲህ መንግስቱ ኃይለማርያም ሽምጥጥ አድርገው የሚክዱት እነዚህ ሁሉ መንግስታት አካላትና ግለሰቦች የሚያውቁትንና በቀላሉ ሊያጋለጡት የሚችሉትንም በጣም ገሃድ የሆነ ጉዳይ ነው። ከዚህ በላይ የሚያስደንቅ አንድ ተጨማሪ ክስተትም ተፈጥሯል። የሀገራችንን ጉዳይ በቅርብ የሚከታተሉ ሁሉ ሊያስታውሱት እንደሚችሉት የዚምባብዌ መንግስት ለመንግስቱ ኃይለማርያም የፖለቲካ ጥገኝነት ሰጥቷቸው እሳቸውም ኑሯቸውን ሐራሬ ከመሰረቱ ከጥቂት ጊዜያት በኋላ ከዚህ ጉዳይ ጋር በተያያዘ ለሮበርት ሙጋቤ ላይ ከፍተኛ ተቃውሞ ተነስቶባቸው የተቀነባበረ ዘመቻም ተካሂዶባቸው ነበር። ተቃውሞውን በማራገብ ረገድ ግንባር ቀደሞቹ የራሳቸው የዚምባብዌ ተቃዋሚ ፓርቲዎች ሲሆኑ ከነርሱም ጋር ዓለም አቀፍ የሰብአዊ መብት ተሟጋቾች ድርጅቶችና ሌሎች የሲቪል ማህበራትም ተሰልፈው ነበር። የሻቢያና የህወሀት መንግስታትም የዘመቻው ፊት አውራሪዎች ነበሩ ለማለት ይቻላል። በአብዮቱ ሂደት ውስጥ በተቃራኒ ጎራ ተሰልፈን እርስ በርስ የተጨራረስነው ወገኖችና ደጋፊዎችም እጃቸውን አጣጥፈዋል ተቀመጡም። የተቃውሞው ጭብጥ ሮበርት ሙጋቤ በግል የወዳጅነት ስሜትና ምናልባትም የኢትዮጵያ መንግስት ለዚምባብዌ ነጻነት ትግል በሰጠው ድጋፍ ተገፋፍተው በሰብአዊ ፍጡር ላይ ወንጀል በመፈጸም ድርጊት ለሚፈለግና ለፍርድ መቅረብ ለሚገባው ወንጀለኛ ያላግባብ የፖለቲካ ጥገኝነት ሰጥተዋል የሚል ነበር። ሮበርት ሙጋቤ ተቃውሞውንና የውግዘት ዘመቻው እየጠነከረባቸው ሲሄድ ዝምታቸውን ሰብረው እውነቱን ወደ ማፍረጡ ምዕራፍ መሸጋገር ይገደዳሉ። በዚህ መሰረት ደቡብ አፍሪካን በይፋ በመጎብኘት ላይ እንዳሉ የተለመደው የመንግስቱ ኃይለማርያም ጥገኝነት ጥያቄ ሲቀርብላቸው በቅጽበታዊ ብልጭታም ይሆን ታስቦበት በተደረገ ዝግጅት ሙጋቤ ሚስጥሩን ፍርጥርጥ አድርገው አደባባይ ያወጡታል። በዚህ መሰረት ዚምባብዌ ለመንግስቱ ኃይለማርያም ከለላ የሰጠችው በራሷ ውሳኔ አይደለም። ውሳኔው የተደረገው በሌሎች ነው። እኛ አንዳንዶች እንደሚያራግቡት የኢትዮጵያው መሪ ፈጽመዋል የሚባለውን ወንጀል ለመሸፈን ወይም መንግስቱ ይፈለጉበታል በሚባለው ወንጀል እንዳይጠየቁ በማድረጉ ውሳኔም ሆነ ምክክር ውስጥ ጨርሶ አልነበርንበትም። መንግስቱ ኃይለማርያም ከሀገር እንዲወጡና ከተጠያቂነትም ከለላ እንዲሰጣቸው የተወሰነው በሀያላኑ መንግስታት በዋናነት በአሜሪካ መንግስት ሲሆን ካናዳና ሌሎችም የአውሮፓ መንግስታት ተባባሪዎች ነበሩ። እኛ በጉዳዩ የገባነው መንግስቱና ቤተሰባቸው የት ይጠለሉ ወይም ይውደቁ የሚለው ሰብአዊ ጥያቄ ሲቀርብልን ብቻ ነበር። ስለሆነም ውሳኔያችን ፍጹም ሰብአዊ ከሆነ አመለካከት በመነሳት እንደነበር ግልጽ ሊሆን ይገባል።
የሚያሳዝነው በመንግስቱ ከሀገር መውጣት ውሳኔ ረገድ ዋናዎቹ ተዋናዮች ድምጻቸውን አጥፍተው ዚምባብዌ የጉዳዩ ባለቤትና ተጠያቂ መደረጓ ነው በማለት ከመንግስቱ ከሀገር መውጣት በስተጀርባ የተደረገውን የፖለቲካ ዱለታ አንዴና ለመጨረሻ ጊዜ ገሃድ ያደርጉታል። በኋላ አሜሪካም ጉዳዩን በሚስጥር ይዛ መቆየት እንደማትችል ግልጽ ይሆንላታል። በዚህ መሰረት የአሜሪካ መንግስትም ፕሬዝዳንት መንግስቱ ከኢትዮጵያ እንዲወጡ በማድረግ ረገድ የተጫወተችውን ሚና ይፋ ማድረግ ትገደዳለች። ስለሆነም ሐራሪ በሚገኘው ኤምባሲው አማካኝነት ለአውሮፓውያን አቆጣጠር ታህሳስ 4 1992 ዓመተ ምህረት ከጧቱ በ12 ሰዓት በአሜሪካ ድምጽ ራዲዮ በተሰጠ መግለጫ ሮበርት ሙጋቤ ስለ መንግስቱ ኃይለማርያም ከሀገር አወጣት ከጋዜጠኞች ባደረጉት ቃለ ምልልስ የአሜሪካን መንግስትን ተሳትፎ በሚመለከት የሰጡት መረጃ ትክክለኛ መሆኑን ያረጋግጣል። በዚያው ዕለት የቢቢሲ ራዲዮ አፍሪካ ኔትወርክ በተሰኘው የማለዳ ፕሮግራሙ በአሜሪካ ድምጽ ራዲዮ የተገለጸውን ዜና ከመድገሙም በላይ ውሳኔውም የተደረገው በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሴክሬታሪ በነበሩት በህርማን ከሆነ አማካኝነት መሆኑንና ምክንያቱም በወቅቱ በሀገሪቱ ውስጥ ይካሄድ የነበረው ጦርነት ዋናው ከተማ አዲስ አበባ ቢደርስ ሊያስከትል ይችል የነበረውን የህዝብ ልቂትና ንብረት ውድመት ለማዳን እንደነበር በማከል አብራርቷል። በዚህ ጉዳይ ላይ የምናደርገውን ትንታኔ ለማጠቃለል የበለጠ ብርሃን ሊፈነጥቅልን የሚችል አንድ ተጨማሪ መረጃም ልጥቀስ። ለፕሬዝዳንት መንግስቱ የፈሪውን መንገድ ያመቻቸው አሜሪካዊው ዲፕሎማት ሮበርት ፍሬዘር እንደነበር ቀደም ሲል ገልጫለሁ። አምባሳደር ፍሬዘር በፕሬዝዳንት ክሊንተን አስተዳደር ዘመን በቀድሞዋ ዩጎዝላቪያ የተቀጣጠለውን የእርስ በርስ ጦርነት በሰላም ለመጨረስ የተቋቋመው ከፍተኛ የአሜሪካ ዲፕሎማቶች አባል ሆኖ እንዲያገለግል ተመርጦ ነበር። በዚህ መሰረት የሰላም ጥረቱን ለማራመድ ከቦስኒያ መንግስት ጋር ለመነጋገር ወደ ሳራየቮ በማምራት ላይ እንዳለ የሚጓጓዙበት መኪና ተገልብጦ በድንገት ከዚህ ዓለም በሞት ይለያል። አደጋውን አስመልክቶ ኒውዮርክ ታይምስ የሚባለው የታወቀው የአሜሪካ ጋዜጣ እንደ አውሮፓውያን አቆጣጠር ነሐሴ 20 1995 ሮበርት ፍሬዘር 53 ኢንቮይ ኦን ቦስኒያ ኢዝ ኪልድ በሚል ርዕስ ባወጣው መጣጥፍ ስለ አምባሳደሩ ታሪክ ሲገልጽ በፕሬዝዳንት ቡሽ ከፍተኛ ሜዳሊያ መሸለሙን አንስቷል። ለኛ በተለይም ለተነሳንበት ጉዳይ ጠቃሚው የተሸለመበትን ምክንያት ማውቆ ስለነበረ ከመጣጥፉ የተወሰደውን የሚከተለውን ጥቅስ በጥሞና እንመልከት። እንደ አውሮፓውያን አቆጣጠር በ1990ና 91 በቡሽ አስተዳደር ውስጥ በብሔራዊ ደህንነት ምክር ቤት ውስጥ አገልግሏል። እንደ አውሮፓውያን አቆጣጠር ሰኔ 1991 ፕሬዝዳንት ቡሽ የመንግስቱ ኃይለማርያም መንግስት ለመጣልና ከ15000 በላይ ኢትዮጵያውያን አይሁዶችን ከአደጋ ለማውጣት ወደ እስራኤል ባየር ለመላክ ላበረከተው አስተዋጽኦ ወደር የሌለው አገልግሎት ለሰጡ የሚበረከተውን ፕሬዝዳንታዊ ሜዳሊያ ሸልመውታል። እዚህ ሁሉ መረጃ ማሰባሰብና ማጣቀስ ውስጥ የገባሁት ጋሃድ የሆነውን የመንግስቱ ኃይለማርያም ከሀገር ፈርጥጦ መውጣትን በአዲስ መልክ ለመተረክ አይደለም። ዓላማው መንግስቱ ኃይለማርያም ይሄንን ዓለም የሚያውቀውን ፀሐይ የሞቀውን ጋድ ኡነታ እንኳን መቀበል ተስኗቸው ዛሬም በክህደት ዓለም ውስጥ የሚኖሩ ትንሽ ሰው መሆናቸውን በተጨባጭ ለማጋለጥ ነው። የመጀመሪያው የኢትዮጵያ ህዝባዊ ዲሞክራሲያዊት ሪፐብሊክ ፕሬዝዳንት አመራር በዚህ አሳፋሪ መንገድ መደምደሙ የሚያስነሳቸውን የሥነ ምግባርና የሞራል ጥያቄዎች ለታሪክና ለትውልድ ፍርድ መተው እየተሻለ ይሆናል። ውድ የኢትዮ ሜዳ ቤተሰቦች የቀድሞው የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ከ31 ዓመት በፊት ግንቦት 13 1983 ዓመተ ምህረት ልክ በዛሬዋ ዕለት ነበር ወደ መንበራቸው ላይ መለሱ ሀገር ጥለው የወጡት።
እለቱንና ታሪካዊውን ሁነት በማስመልከት የቀድሞ ከፍተኛ ባለስልጣናት እንዲሁም የሥራ ባልደረቦቻቸው በታሪካዊ ሰነዶቻቸው ያሰፈሯቸውን መረጃዎች አቀረብንላችሁ። ወደ ቤተሰቦቻችን ፕሮግራሙ በዚህ ተጠናቋል። ስለተከታተላችሁን ከልብ እናመሰግናለን። የተወደዳችሁ ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ መረጃው ለሌሎችም እንዲደርስ የበኩላችሁን እንድትወጡ በአክብሮት እንጠይቃለን። ፍቅርና መተሳሰብ ለሁላችን፣ ሰላም ለሀገራችን ኢትዮጵያ ይሁን።